ወመንፈስ ቅዱስ አሐዱ አምላክ አሜን። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 2012 ዘመነ ዮሐንስ እንዲህ ይላችኋል። አንደኛ ረሃብ፣ በሽታ፣ ቸነፈር። ቸነፈር ማለት ሞት ማለት ነው። ረሃብ ይሆናል፣ ቸነፈር ይሆናል፣ ሞት ይሆናል። ስለዚህ ቸነፈሩ ሞት ነው እና በረሃብና በቸነፈር ሰዎች ያልቃሉና ቀብርና ቀለብ አዘጋጁ ተብላችኋል። ምንና ምን? ቀብርና መቀበሪያ ቦታ ማለት ነው። መቀበሪያ ቦታና ቀለብ አዘጋጁ ተብላችኋል። ሰዎች ስላልተመለሱ እግዚአብሔርን ስላላዩት አሁን ቀለብና መቃብር አዘጋጁ ተብሏል። ሁለተኛው የእርስ በርስ እልቂት ይሆናል። ጋሻ አዘጋጁ ተብላችኋል። ምንና ምን? የእርስ በርስ እልቂት ይሆናልና ጋሻ አዘጋጁ ተብላችኋል። በዚህ በ2012 ነው የሚሆነው። ሶስተኛው ለቤተ ክርስቲያንና ለካህናት ዋይ ዋይ ያላችሁ አልቅሱ ተብላችኋል። ለቤተ ክርስቲያንና ለካህናት ዋይ ዋይ ያላችሁ አልቅሱ ተብላችኋል። ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። ባትሰሙ መሬት ስሚ፣ ሰማይ አድምጪ፣ ቤተ ክርስቲያን መስክሪ። እግዚአብሔር ተናግሯል። እነዚህን ሶስት ነገሮች በመልእክትም ጽፌላችኋለሁ። በየስልካችሁ ገብቶ ከሆነ አነቡት። ቅድም ወደ በየቤተ ክርስቲያን እስከ 9 ሰዓት ድረስ ከሰኞ እስከ አርብ አምስቱን ቀን አትብሉ፣ ቁርስ አትብሉ። እስከ 9 ሰዓት ድረስ እስከ 9 ሰዓት እየጾማችሁ በቀን 2 ጊዜ ቤተክርስቲያን እየሄዳችሁ ጸልዩ። ቀባሪ ይቸግራል። በሰላም መቀበር ጥሩ ነው። ቀባሪ ይቸግራል። ስለዚህ ይሄንን እንድናልፍ ማን ይርዳን? እግዚአብሔር። ማን ይርዳን? እግዚአብሔር። አዎ። ይሄ ወንፊት፣ ይሄ ሰፌድ፣ ይሄ ማበጠሪያ በሰላም ካለፈ የሚቀጥለው ዓመት ተስፋ ያላቸው ሰዎች ሊዘሉ ይችላሉ። ትልቁ ነገር እግዚአብሔር ያለው አይቀርም፣ ግን እንዲቀልም። እኔ ሁልጊዜ የምነግራችሁ ነገር ሲነገረኝ፣ ካልተነገረኝም አልናገርም። የምናገረውን ነገር ደግሞ ታውቁታላችሁ አይደል? ታውቁታላችሁ አይደል?